የኢትዮጵያ ብሔራዊ ባንክ በኢትዮጵያ ከሕጋዊ ገንዘብ ተቋማት የብድር አገልግሎት የሚያገኘው ሕዝብ ቁጥር አነስተኛ ነው ብሏል። ሁሉም የኢትዮጵያ ባንኮች ቁጥር ተደምሮ ከባንክ ብድር የሚወስደው ደንበኛ ቁጥር ከ330 ሺህ እንደማይበልጥም የባንኩ ገዢ ዶክተር ይናገር ደሴ ተናግረዋል። የብሔራዊ ባንክ ገዢው ይህንን የተናገሩት ቀደም ሲል በዋና ዋና ዜናዎቻችን ላይ ነግረናችሁ በነበረው የአሃዱ ባንክ የስራ ማስጀመሪያ መርሃ ግብር ላይ ሲሆን፣ ብድር የሚወስደው ሰው ብዛት ከባንኮች በተጨማሪ ከማይክሮ ፋይናንስ ተቋማትና ከሊዝ ኩባንያዎችም ጭምር የሚበደረው ተደምሮ ነው ከ6 ሚሊዮን የማይበልጠው። በአጠቃላይ በኢትዮጵያ ውስጥ ከባንክ ብድር የሚወስደው ህብረተሰብ ከ300 ሺህ አይበልጥም። 320 ሺህ 330 ሺህ አካባቢ ነው። የሁሉም ባንኮች ተደምሮ ነው። የማይክሮ ፋይናንስ ተቋማት ወደ 5.6 ሚሊዮን አካባቢ ተበዳሪ ያላቸው፣ የሊዝ ኩባንያ የሚባሉት ወደ 300 ሺህ አላቸው። ስለዚህ የባንኮች የማይክሮ ፋይናንስ የሊዝ ኩባንያዎች ተደምሮ በሀገሪቱ ከ6 ሚሊዮን የማይበልጥ ህዝብ ነው የብድር ተጠቃሚ። ይሄ ማለት በኢትዮጵያ ውስጥ 110 ሚሊዮን ህዝብ ያለበት ሀገር የብድር ተጠቃሚ የሆነው ህብረተሰብ ክፍላችን በጣም ዝቅተኛ ነው። ስለዚህ ይህንን ሁኔታ መቀበል አንችልም። በዚህ ሁኔታም ደግሞ እድገታችን ሊፋጠን አይችልም። የባንኩ ገዢ አክለውም አብዛኛው የገጠሩ ማህበረሰብ በተለይም ደግሞ አብርቶና አርሶ አደሮች ተንቀሳቃሽ ንብረቶቻቸውን በማስያዝ ብድር ማግኘት የሚችሉበት ሁኔታ እየተመቻቸ መሆኑን ጠቁመው ይህን አሰራር ተግባራዊ ለማድረግም አዋጅ መውጣቱን አመልክተዋል። በሀገሪቱ የብድር ተጠቃሚ የሆነው የህብረተሰብ ክፍል አነስተኛ መሆኑን ተከትሎ ባንኮች አብርቶና አርሶ አደሮች ተንቀሳቃሽ ንብረቶቻቸውን በማስያዝ ብድር ማግኘት እንዲችሉ አዋጁን በሚገባ ተግባራዊ እንዲያደርጉም ዶክተር ይናገር ጥሪ አቅርበዋል። ከዚህ ባለፈም በገጠሪቱ የሀገሪቱ ክፍል የባንክ ደብተር የሌለውና አገልግሎቶች የማያገኝ ሰው ቁጥር ከፍተኛ በመሆኑ እነዚህን የህብረተሰብ ክፍሎች ተደራሽ ለማድረግ መስራት እንደሚያሻና የስራ እድል መፍጠር የሚችሉትን አነስተኛና መካከለኛ ኢንተርፕራይዞችንም መደገፍ እንደሚገባ ማሳስበዋል።